ጤና ይስጥልኝ እንዴት ናችሁ? ግሩም አራጋው ነኝ። ዛሬ ማይክሮሶፍት አውትሉክ ነው የምንመለከተው። ኮንፊገር ከማድረግ ጀምራለሁኝ። አብራችሁን ቆዩ። ኮንትሮል ፓናል ውስጥ እንገባለን። መጀመሪያ ኮንፊገር ለማድረግ አውትሉክ፣ ከዛ እንደምትመለከቱት ሜል ብለን ሰርች እናደርጋለን ከኮንትሮል ፓናላችን ላይ ማለት ነው። ሜል ብላችሁ መጻፍ ትችላላችሁ እዚህ ሰርች ቦታ ላይ እናንተ ጋር። ከዛ ደብል ክሊክ በማድረግ እንደዚህ አይነት ፖፕአፕ ይመጣል። ሾው ፕሮፋይልስ የምትለውን ክሊክ እናደርግና ፕሮፋይል ክሬት እናደርጋለን። አድ የምትለውን መረጥኩኝ እንደምትመለከቱት። ከዛ ስም ሰጠዋለሁ። የምትፈልጉትን ስም መስጠት ነው። ከዛም በኋላ ኦኬ እንላለን። እንደዚህ ኢሜል አድሬሳችን ይዞ ከመጣ በኋላ ኔክስት እንላለን። ከዛ ሶስቱን ራይት ምልክት ካደረገ አሁንም ኔክስት እንልና እስከ ኦልዌይስ ዩዝ የሚለው ጋር ገብታችሁ አዲስ ያስገባችሁትን ፕሮፋይል ታመሳስላላችሁ። ከዛ አፕላይ ኦኬ። እስኪ አሁን ደግሞ ንክፈትና ቼክ እናደርግ አውትሉካችንን ኮንፊገር ካደረግን በኋላ ይሄ አዲሱን ፕሮፋይል ይዞልን ይመጣል ማለት ነው። ሌላ የምናየው ከአሁን በፊት አርካይቭ ካለን ለማመለስ ነው። ፋይል ውስጥ እንገባና አካውንት ሴቲንግ ዳታ ፋይል አድ የምትለውን ክሊክ በማድረግ ፋይላችን ያለበትን ቦታ መርጠን ኦኬ እንደዚህ ማስገባት እንችላለን ማለት ነው። አርካይቫችን የሚገኘው እዚህ ጋር አርካይቭ የሚል አለ ከታች፣ እሱን ክሊክ አድርገን የነበሩን አርካይቮች እናገኛለን። ማይክሮሶፍት አውትሉክ እንደምትመለከቱት የኢሜይል አገልግሎት ነው። እንዴት እንደምንጠቀም ደግሞ እንመልከት። እዚህ ፋይል ውስጥ እንገባና ኦፕሽን የሚል አለ። ኦፕሽን የሚለውን ክሊክ በማድረግ ያሉትን ሴቲንጎች ማስተካከል እንችላለን። ለምሳሌ እዚህ ጋር የምትመለከቱት የኦፊሱን ባክግራውንድ አለ። ባክግራውንዱን እንደዚህ መቀየር እንችላለን። ከለሮቹን እየቀያየር ኦፊስ ቲም ነው አሁን እየቀያየርን ያለ ነው። ዳርክ ግሬ፣ ብላክ፣ ዋይት እያደረግን እየቀያየርን ማየት እንችላለን። እዚህ ጋር ደግሞ ኦፊስ ባክግራውንዶች ናቸው። ባክግራውንዶቹን ከላይ ኦፊሱ ላይ እንደ ቲም ሆነው ነው የምንመለከታቸው። እነዚህም ከላይ የምትመለከቱት አይነት ከለሮች እንዲቀያየሩ የምናደርግበት ነው። ዲዛይኖች ናቸው እነዚህ። ሌላ ሜል ላይ የምናስተካክለው ስፔሊንግ ኤንድ አውቶ ኮሬክት የሚለው ነው። እዚህ ጋር ሴቲንጎች አሉ፣ ቼክ አድርጓቸው። ዋናው እዚህ ጋር የምንመለከተው ሰርች ነው። ሰርች ክሊክ በማድረግ ኢንዴክሲንግ ኦፕሽን የሚለውን ክሊክ እናደርጋለን። ኢንዴክሲንግ ኦፕሽን ክሊክ ካደረግን በኋላ አድቫንስድ የሚል አለ ከታች፣ እሱን ክሊክ በማድረግ ምን ሰርች ያድርግ የሚለውን ማስተካከል እንችላለን። እዚህ ፋይል ታይፕ ጋር እንግባና እነዚህን ሁሉ ከኢሜይላችን ላይ ሰርች አድርገን ማግኘት እንድንችል ቲክ እናደርጋቸዋለን ማለት ነው። ከዛ ስንጨርስ ኦኬ እንላለን ከመረጥን በኋላ። ሌላ ሞዲፋይ የሚል አለ። ሞዲፋይ እያንዳንዱ ነገሮች ሎካል ዲስክ ሲ፣ ሎካል ዲስክ ዲ ያላችሁ ያሉትን ፋይል ፓዞች በትክክል እንሰጠውና ከኮምፒውተራችን ላይ ከየትኛውም ቦታ ሰርች አድርጎ እንዲያገኝ ሁሉንም መርጠን ኦኬ ማለት ነው። ከዛ ከላይ እንደምትመለከቱት ካውንት ማድረግ ይጀምራል፣ ይቆጥራል። ሰርች አድርጎ ያገኛቸውን ፋይል አይተሞች ከላይ እንደዚህ ካውንት ያደርግልናል ማለት ነው። ብዙ ጊዜ የሰዎች ስም ማናገኝ ከሆነ ሰርች አድርገን ወይም ቶሎ ሲንክ ማያደርግልን ከሆነ ኢሜይሎችን በዚህ አይነት መልኩ ማስተካከል እንችላለን። እዚህ ጋር ደግሞ የምንመለከተው ከላይ ቱል ባሮች ላይ የምናያቸውን ነገሮች ነው። የምትፈልጉትን መርጣችሁ ኦኬ ማለት ነው። ከላይ እንዲታይ የምትፈልጉትን ማለት ነው። ሌላ እዚህ ጋር አካውንት ሴቲንግ ውስጥ ገብተን የተለያዩ አማራጮች አሉ። አካውንት ሴቲንግ አሁንም ልግባና ቀደም እንዳየነው አርካይቮችን ለመመለስ እዚህ ጋር ነው የምንገባው። አድ ብለን የምትፈልጉትን አርካይቭ መርጣችሁ ኦኬ ማለት ነው። ያለበትን ሎኬሽን በትክክል እንጠቁመዋለን። ከዛ መርጠን ኦኬ። ኢሜል ሳይዛችሁ ስለሚሞላ ብዙ ጊዜ ወደ ኮምፒውተራችሁ ለማስቀመጥ እንደዛ ማድረግ የተሻለ ነው ማለት ነው። ይሄ ኢሜል አድሬስ ነው። ኢሜል አድሬስ እዚህ ጋር ዩዝ ካች የምትላለች እሷን አንቲክ አድርገን
ኔክስት ኦኬ እንደዚህ ማድረግ እንችላለን። እንደዚህ ካደረግነው ላይቭ የሆነ ዳታ ቀጥታ ከሜል ሰርቨሩ አክሰስ እናደርጋለን። ቲክ ከተደረገች ደግሞ ኮምፒውተራችን ላይ ካች ይይዝልናል ማለት ነው። ሂስትሪውን ይዞልን እንዲቀመጥ ያደርጋል። ሌላ እዚህ ጋር ዴሊጌት አክሰስ የሚባል ዴሊጌት አክሰስ ምንድነው? ኢሜይሎች አካውንቱን ለሌላ ሰው ፐርሚት እናደርግና አድ ብለን እዚህ ጋር ፈቃድ እንሰጣቸዋለን ከነዚህ ከኮንታክቶች ውስጥ። ከዛ ኢሜይል ሪፕላይ እንዲያደርጉ ወይም ሪስፖንስ እንዲያደርጉ የምትፈልጉትን ሰው መርጣችሁ አድ ማድረግ ከዛ ኦኬ ማለት ትችላላችሁ ማለት ነው። ልክ እንደናንተ ሪያክት ያደርጋል ኢሜይል አውትሉካችሁ ላይ። ሌላ አውቶማቲክ ሪፕላይ የሚል አለ። አውቶማቲክ ኢሜይል ሪፕላይ ማድረግ የምትፈልጉ ከሆነ እዚህ ጋር ክሊክ አድርጋችሁ ማዘጋጀት አውቶማቲክ ሪፕላይ የምትለውን በመምረጥ እዚህ ጋር ኦንሊ ሴንድ የሚል አለ። ቀኑን እናስተካክላለን። ስታርት ታይም እና ኤንድ ታይሙ ማለት ነው። ሰዓቱንም ማስተካክለን ኢሜይላችን እዚህ ጋር የምንፈልገውን ጽፈን ማስቀመጥ እንችላለን ማለት ነው። ሩል እንደዚህ ተጨማሪ ሩሎችን ማዘጋጀት ትችላላችሁ። ከከሌ ሲመጣ እንደዚህ አድርግልኝ፣ ለከሌ ላክልኝ፣ ይሄ ሴንትቱ ኢሜይል ሲመጣ ለከሌ ላክልኝ ብላችሁ ማዘጋጀት። ወይም ደግሞ ሰብጀክት ምን አይነት ታይትል ኖሮት ይምጣ፣ ሜሴጅ ቦዲው ምን አይነት ይሁን፣ ሴንት ዳይሬክትሊ ቱ ሚ የሚል አለ፣ ኮፒ የሚል አለ። እነዚህ ነገሮች በሙሉ ማስተካከል ትችላላችሁ። ሴንት ዳይሬክትሊ ቱ ሚ የሚለው ለምሳሌ ቀጥታ ወደኛ ከተላከ ነው። እንደዚህ አድርገው ሩሎቹ እዚህ ጋር የምትመለከቷቸው ብዙ ሩሎች አሉ። የምትፈልጉትን ሩል አንብባችሁ ማስተካከል ትችላላችሁ ማለት ነው። እነዚህ አሁን እዚህ ጋር ፎርዋርድ ብለን ወደ የምንፈልገው ሰው እንዲያደርግ ማዘጋጀት እንችላለን። ሪፕላይ ብለን ቴምፕሌት እንደዚህ ማዘጋጀት እንችላለን። የምትፈልጉትን ቴክስት ጽፋችሁ ኢሜይል ከሆነ ሰው ሲመጣ እንደዚህ ሪፕላይ አድርግ ብላችሁ ማዘጋጀት ትችላላችሁ ቀድማችሁ። አሁን ስለማልፈልገው ዱ ኖት ሴንድ አውቶማቲክ ሪፕላይ ብዬ ኦኬ ልበል። ይሄ አውቶማቲክ ሪፕላይ ላይ ያየ ነው። ሌላ ቱል ላይ የምንመለከታቸው ኢምፒቲ ዲሌትድ አይተም ፎልደር ዲሌት ያደረግናቸውን ኢምፒቲ ማድረግ፣ ሜል ቦክሱን ሳይዙን መቀነስ። ለምሳሌ እዚህ ጋር ከመቼ ጀምሮ ያለውን ይላል። ከሆነ ጊዜ ያክል በፊት ያሉትን ፈልግልኝ ብለን ፈልገን ዲሌት ማድረግ እንችላለን፣ ወይም በሳይዛቸው። ሌላ ክሊን አፕ ኦልድ አይተም አርካይቭ ለማድረግ የምንጠቀምበት ነው። እሱን ክሊክ በማድረግ እዚህ ጋር አማራጮች አሉ። አርካይቭ ዚስ ፎልደር እንዳለ ይሆንና ከላይ ሙሉን ኢሜይል አድሬሱን መርጠን ሙሉን አርካይቭ እንዲያደርግልን ማድረግ እንችላለን። ኢንቦክስም ሴንት አይተማችንም ቀኑን እዚህ ጋር አጀስት እናደርጋለን። ከመቼ በፊት ያለው አርካይቭ ይሆን የሚለውም ማለት ነው። እንደዚህ አሁን ለምሳሌ 27ን በመርጥ ከ27 በፊት ያሉትን በሙሉ ይመርጥልኛል ማለት ነው። ከ27 በፊት ያሉትን በሙሉ አርካይቭ አድርግላለሁ። ከዛ አርካይቭ እመርጣለሁ የትኛው አርካይቭ ውስጥ ወስጄ ላስገባ የሚለው ማለት ነው። ሩል ክሬት ማድረግ ትችላላችሁ የምትፈልጉትን ሩል። ለምሳሌ ከሆነ ሰው የሚመጣውን ኢሜይል እንደዚህ አድርገው። አሁን እዚህ ጋር ያዘጋጀሁት ፍሮም ሚናስ የሚለውን ሙቭ ቱ ሚናስ የሚል ፎልደር ላይ ሙቭ አድርገው ብለን ልክ እንደዚህ ከሰሞን ሲመጣ ወደ ሆነ ፎልደር አስገባ ብለን ማዘጋጀት እንችላለን። ሩል ማለት ነው። ሩል ክሬት ማድረግ እንችላለን። እንደዚህ ብዙ አማራጮች አሉ። ቼክ አድርጓቸው እዚህ ጋር ያሉትን። ይህ ማኔጅ ሩል ኤንድ አለርት ነው። ሌላ ኢሜይላችን ጋር እንመለስና እዚህ ሆም ታብ ላይ ምን ምን አለ የሚለው እንመልከት። ኒው ኢሜይል ክሬት ለማድረግ እንደዚህ ኒው የሚለውን ክሊክ በማድረግ ይከፍትልናል። አታችመንት ካለ አታችመንት፣ ሲግኒቸር ከፈለጋችሁ ሲግኒቸር እያላችሁ ታስገባላችሁ። አሁን ኒው አዲስ ሲግኒቸር ማስገባት በፈልግ እንደዚህ ጽፍለትና ሲግኒቸር ኔም ነው ችግር የለውም ማንኛውንም ባደርግ። ከዛ ኦኬ ላለሁ እዚህ ቦዲው ላይ የምፈልገውን ሲግኒቸሬን አስገባለሁ ማለት ነው። እኔን የሚገልጽ ነገር አስገብቼ ኦኬ ማለት ነው። አሁን ስለማልፈልገው ዲስካርድ ላድርገኝ ነው። የስ ማለት ነው ላጥፋው ያለው። ከዛ ኒው ሜሴጅ ስልክ ይሄ ሲግኒቸር ይቀመጥልኝ።
ሪፕላይ ሳደርግ ፎርዋርድ ሳደርግ ይሄ ሲግኒቸር ይቀመጥልኝ እያልኩ እዚህ ጋር ሴቲንጎች አስተካክላለሁ። እዚህ ጋር ፎንት ኤዲት የምታደርጉበት አለ፣ መርጣችሁ ኦኬ ማለት ነው። እዚህ ጋር ኒው አይተምስ የሚለው ጋር ኒው ኢሜይል ሜሴጅ ማዘጋጀት እንችላለን። አፖይንትመንት ለምሳሌ ቀጠሮ ካለ ማዘጋጀት እንችላለን፣ አውትሉካችንን በመጠቀም ማለት ነው። ታይትል ታዘጋጁለታላችሁ። እዚህ ጋር ስታርት ዴት ኢንድ ዴት ታስተካክላላችሁ፣ ቀኑን፣ ሰዓቱን፣ የሚፈለጉትን ነገሮች እዚህ ጋር አይታችሁ ትሞላላችሁ። አፖይንትመንት በኢሜይል ለመላክ ማለት ነው በአውትሉካችሁ። እዚህ ጋር አቴንዲዎችን የሚሳተፉ የምትፈልጓቸው ሰዎች ኢንቫይት የሚለውን ክሊክ አድርጋችሁ ማስገባት ትችላላችሁ። ሪከርድ የሚለው ጋር እነዚህ ሰዎች ግዴታ መግባት አለባቸው። ኦፕሽናል የሚለው ጋር ደግሞ ጆይን ማድረግ ትችላላችሁ የሚለውን እንመርጥለታለን ማለት ነው። ከዛ ኢሜይል ካስገባችሁ በኋላ ቼክ ኔም የሚለውን ክሊክ ካደረጋችሁ ከኢሜይል አድሬሳቸው ላይ ቼክ ያደርጋል። ይህ ስካይፕ ሚቲንግ ከሆነ እዚህ ጋር እንዳገኛቸው የፈለግኩት ስካይፕ ሚቲንግ የሚለውን እመርጣለሁ። ቲም ሚቲንግ ከሆነ ደግሞ ቲም ሚቲንግ የሚለውን፣ ማይክሮሶፍት ቲም ከሆነ የምትፈልጉት ጆይን የሚያደርግበትን መንገድ እንደዚህ እንመርጥና ሊንክ ይሆንላቸዋል ማለት ነው። ይሄንን ክሊክ በማድረግ ቀጥታ ሰዎቹ ጆይን ማድረግ ይችላሉ አፖይንትመንታችሁ ላይ። ሌላ ሚቲንግ አሁን ያሳየኋችሁ ነው። ተመሳሳይ ነገሮች ናቸው እነዚህ። ቲም ሚቲንግ፣ ስካይፕ ሚቲንግ እያላችሁ ክሬት ማድረግም ትችላላችሁ እንደዚህ ቀጥታ ዳይሬክትሊ። ኒው አይተም ላይ እነዚህን ያየ ነው። ሌላ ክሊን አፕ ኮንቨርሴሽን፣ ክሊን አፕ ፎልደር እንደዚህ ማድረግ ትችላላችሁ። ክሊን ማድረግ የምትፈልጉ ከሆነ ጀንክ ደግሞ ብሎክ ማድረግ የምትፈልጉበት፣ ለምሳሌ የሆነን ሰው እዚህ ጋር መጀመሪያ ያለውን ሰው ብሎክ ስላደረግኩት አይቻልም ነው እያለኝ ያለው። ምክንያቱም ይሄ ስታፍ ወይም አብሮኝ የሚሰራ ሰው ስለሆነ ብሎክ ማድረግ የለብህም የሚል ዋርኒንግ ነው የመጣልኝ። የማትፈልጉትን ኮንታክት ግን ከሆነ ብሎክ ማድረግ ትችላላችሁ ማለት ነው። ሪፕላይ ዊዝ እነዚህ ኢሜይል ስትላላኩ ሪፕላይ ካላችሁት ለዚህ ለመረጣችሁት ኢሜይል መልስ መስጠት ትችላላችሁ ማለት ነው። ሪፕላይ ኦል ከሆነ ደግሞ ሲሲ የተደረጉ ሰዎች ካሉ ሁሉንም ፎርዋርድ ወደ ሌላ ሰው ለመላክ የምትፈልጉ ከሆነ ኮል ማድረግ ትችላላችሁ ስልክ ቁጥር ካለው። ሌላ አዲስ የሆኑ ነገሮችን ነው እየፈለግኩ ያለሁት። ይሄንን ፋይል ለምሳሌ ይሄን ኢሜይል ሙቭ ማድረግ ከፈለግ ወደ ሌላ ፎልደር ሙቭ አድርግልኝ ማለት እችላለሁ። እንደዚህ የምትፈልጉትን ፎልደር መርጣችሁ ኦኬ ካላችሁት ይሄ ሰው ሲልክ ወደዛ ይገባል። ሩልም ማዘጋጀት ትችላላችሁ። ክሬት ሩል ብላችሁ ቅድም እንዳየ ነው የሆነ ሰው ሲልክ የሆነ ፎልደር ውስጥ አስገባ፣ እንደዛ አይነት ሩሎች እዚህ ጋር ማዘጋጀት ትችላላችሁ። ሌላ ሪድ ላውድ ታውቁታላችሁ፣ እንዲያነብላችሁ ነው እሱ። ከአውትሉካችሁ ላይ ከፈለጋችሁ ከአውትሉክ፣ ከወርድ ከፈለጋችሁ ከወርድ አላችሁ ቦታ ላይ ሪድ ላውድ ካላችሁት ያነብላችኋል ራሱ ማለት ነው። ሌላ እዚህ ጋር አክሽን ነው ማሳያችሁ። ሪሴንድ ዚስ ሜሴጅ ማድረግ ትችላላችሁ ድጋሚ መላክ ከፈለጋችሁ። እዚህ ጋር እንሞክር አንድ ላሳያችሁ። ቆይ ይሄን ኢሜይል ለምሳሌ ወደ ራሴ የላኩኝ ነው። ከላኩ በኋላ እኔ የምፈልገው ሪኮል እንዲሆን ነው፣ እንዲመለስ ነው። ይሄ ሜሴጅ ሳላነበው ወደ እኔ እንዲመለስ የምፈልግ ከሆነ ወይም የላካችሁለት ሰው ሳያነበው መመለስ ከፈለጋችሁ ሪኮል ዚስ ሜሴጅ የሚለውን ክሊክ በማድረግ ዲሊት አን ሪድ ኮፒ ኦፍ ዘ ሜሴጅ ወይም ደግሞ ሪፕሌስ አድርግልኝ በዚህ ቴክስት ብላችሁ መቀየር ትችላላችሁ። ሰውየው ሳያነበው በፊት ከሆነ ኦኬ የምትሉት ሜሴጁን ይመልስላችኋል ማለት ነው። ካነበበው ግን መመለስ አይችልም። ፌል የሚል ቴክስት ወይም ኢሜይል ኮንፊርም ያደርገናል፣ ይመጣልናል። አሁን እዚህ ጋር እንደምትመለከቱት ከጀርባ ይመጣልኝ ቴክስት አለ። ፌል አድርጓል፣ ሪኮል ማድረግ አልቻልክም፣ ከፍቶታል የሚል መልእክት ነው ይመጣልኝ ማለት ነው። ሪኮል ለማድረግ ሞክሬያለሁ።
ዲሌይ ስላለ ነው አውትሉክ እዚህ ጋር ያያችሁት ሜሴጅ ሪኮል ፌለር ይላል። ከፍቼ ሪኮል ስላልኩት እኔ ከራሴ ወደ ራሴ ስለሆነ ማለት ነው። ሌላ እዚህ ጋር ሰርች ፒፕል የሚለው ላይ ሰዎች መፈለግ ትችላላችሁ። እዚህ አድሬስ ቡክ ላይ ገብታችሁ እንዳለ ኮንታክቶቻችሁን መፈለግ ትችላላችሁ። ይህ የምትፈልጉትን ኮንታክት ሰርች ለማድረግ ነው። ሙሉ ኢንፎርሜሽን የዛን ሰው ኢንፎርሜሽን ሲስተም ላይ ካለው ላይ ጀነሬት አድርጋችሁ ማየት ትችላላችሁ ማለት ነው። የት እንደሚገኝ፣ ስልክ ቁጥሩ፣ እንዴት እንደሆነ ያሉትን መረጃዎች ታገኛላችሁ። ሌላ እዚህ ሴንድ ሪሲቭ ላይ አፕዴት ፎልደር የምትላለች። ኢሜይል ብዙ ጊዜ የሚዘገይባችሁ ከሆነ አፕዴት ፎልደር የምትለውን ክሊክ በማድረግ ቶሎ ኢንፎርሜሽን እንድታገኘው ማድረግ ትችላላችሁ። አውትሉክ ስታክ አድርጎ ብዙ ጊዜ ከቆየ እንደዛ ነው። እዚህ ጋር ብዙ ጊዜ ወርኪንግ ኦፍላይን የምትል ታጋጥማለች። ወርኪንግ ኦፍላይን ካጋጠማችሁ እዚህ ጋር መታችሁ አንቲክ ማድረግ ነው። ቲክ አንቲክ ማድረግ ይችኛዋ ብዙ ጊዜ ስትነካ ኦፍላይን ትሆናለች ማለት ነው። ወርኪንግ ኦፍላይን የሚል ከታች ብዙ ጊዜ ያጋጥማል አውትሉክ ስትጠቀሙ። ሌላ እዚህ ጋር ፎልደር ውስጥ በመግባት ኒው ፎልደር የሚል አለ። ኒው ፎልደር የሚለውን ክሊክ በማድረግ አዲስ ፎልደር ክሬት ማድረግ ትችላላችሁ። ያጠፋችሁት ኢሜይል ካለ ደግሞ ኢሜይላችሁን ለመመለስ እዚህ ጋር ሪከቨር ዲሌት ዳታ የሚለውን ክሊክ በማድረግ አንድ ከሆነ ያጠፋችሁት አንዱን ብቻ በማምረጥ ኦኬ ትላላችሁ። ሁሉንም ከሆነ መመለስ የምትፈልጉት ሴሌክት ኦል የሚለውን ክሊክ አድርጋችሁ ኦኬ ስትሉት ነበረበት ቦታ ላይ ይመለሳል አውትሉካችሁ ላይ ማለት ነው። እዚህ ጋር ግን መመለስ የምትችሉት ፐርማነንትሊ ዲሌት ያላደረጋችሁትን ነው። ሌላ እዚህ ጋር የምንመለከተው ቪው ነው። ቪው የሚለው ምንድነው? ኢንተርፌሱን የምናስተካክልበት ነው። የአውትሉካችንን ኢንተርፌስ ምን ይመስላል የሚለውን የምናስተካክልበት ነው። እዚህ ጋር እየገባችሁ ከላይ ሴቲንጎች አሉ እንመርጣለን። እዚህ ጋር ፎልደር ፔን የሚል አለ፣ እነሱን መቀየር። እዚህ ጋር ሪዲንግ ፔን የሚል አለ። እንደምትመለከቱት እየቀያየርን ማየት እንችላለን ማለት ነው። የተለያዩ ሰዎች የተለያየ አይነት ፍላጎት ስላላቸው በሚመቻቸው አይነት መልኩ ኢንተርፌሱን ቀይረው ማየት ይችላሉ፣ መጠቀም ይችላሉ። ለዛ ነው ይሄ ቪው የሚለው የተዘጋጀው። ሌላ እዚህ ጋር ከታች የምንመለከተው ናቪጌሽን ኦፕሽኖች አሉ። ይሄ ሜይል ማለት ነው። ከላይ የምትመለከቷቸውን የምናገኘው እዚህ ነው። እዚህ ጋር ካላንደር አለ፣ አፖይንትመንት ካለ፣ እዚህ ጋር ኮንታክትስ አሉ፣ ግሩፖች ወይም ደግሞ ኮንታክቶች። እዚህ ጋር ታስክስ አለ፣ ኖት፣ ፎልደር፣ ሾርትከት። እነዚህ ናቪጌሽን ኦፕሽኖች ናቸው። ዛሬ የምንመለከተው እዚህ ጋር ደግሞ ግሩፕ ክሬት ማድረግ ነው። ብዙ ጊዜ ለምንላላካቸው ሰዎች ግሩፕ እዚህ ጋር ገብተን ክሬት ማድረግ እንችላለን። ኒው ኮንታክት ግሩፕ፣ ከዛ ግሩፕ ኔም እንሰጠዋለን፣ የምንፈልገውን ግሩፕ ኔም። እንደዚህ ከሰጠነው በኋላ ሜምበሮች አድ እናደርጋለን። አድ ሜምበር፣ ከዛ ፍሮም አውትሉክ ኮንታክትስ እዚህ ጋር ሰርች ማድረግ ትችላላችሁ። የዩዘሩን ስም ወይም የምትልኩለትን ሰው ስም ቴክስት ከጻፍን በኋላ ጎ እንላለን። ግን መጀመሪያ እዚህ ጋር የትኛው ግሩፕ ላይ ነው ያለው የሚለውን እናስተካክላለን። ግሎባል አድሬስ ሊስት ላይ ካሉት ኮንታክቶች ውስጥ ነው የምንመርጠው ማለት ነው ሰርች የምናደርገው። እንደዚህ ካስገባን በኋላ ኮንታክቶቹን ግሩፕ ኔም ሆኖ አይቲ ቲም የሚለው ዲሌት ግሩፕ ማድረግ እንችላለን። ዲሌት ሜምበር ማድረግ እንችላለን። ሪሙቭ ማድረግ ሜምበሮቹን በዚህ አይነት መልኩ እንችላለን ማለት ነው። ከጨረስን በኋላ ሴቭ እንለዋለን። እንደዚህ አይነት ግሩፕ ክሬት አደረግን ማለት ነው። ለመላክ አውትሉክን እንደገና እንክፈተውና ቼክ እናድርግ። ቅድም ክሬት ያደረግነውን ግሩፕ ሰርች አድርገን መላክ መቻል አለብን ማለት ነው። እዚህ ጋር አይቲ ገና ብዬ ስጽፍ ግሩፑ ይመጣልኛል። እንደዚህ ሴሌክት እናደርጋለን። ማን አለ የሚለውን ይችን ክሊክ በማድረግ ኦኬ እንለውና እዚህ ጋር ኤክስትራክት እንዲያደርግልኝ ማየት እንችላለን። ከዛ የምንፈልገውን ቴክስት ጽፈን በቀላሉ ለግሩፑ መላክ እንችላለን ማለት ነው። ማይክሮሶፍት አውትሉክ ይህንን ይመስላል። ቻናሉን ሰብስክራይብ፣ ሼር ማድረግ አትርሱ። መልካም ጊዜ።